ዛሬ ደግሞ ስለ እርድ በተለይ ደግሞ ኮሌስትሮል ላይ የሚያመጣውን ኢፌክት ወይም ደግሞ የኮሌስትሮል ህመም ያላቸው ሰዎች እርድን ቢጠቀሙ ምን አይነት ቤኔፊት ሊያገኙ ይችላሉ የሚለውን እንነጋገራለን። ኮሌስትሮል በዓለማችን ላይ በጣም ብዙ የጤና ችግሮችን በማድረስ የሚታወቅ የጤና ችግር ነው። በተለይ እንደ ስትሮክ ያሉ እንደዚሁም ደግሞ የልብ ህመሞች ከኮሌስትሮል ጋር የተያያዙ ወይም ደግሞ የተዛመዱ ናቸው። ሌሎች የጤና ችግሮችም አብረው የመኖር እድሉ ይኖራቸዋል። በተለይ የኮሌስትሮል በሰውነት ውስጥ መረበሽ ሲኖር ሌሎች የጤና ችግሮችም እንደዚሁ አብረው የመኖር እድላቸው በጣም ሰፊ ነው። በተለይ ደግሞ በተለይ የደም ስር ህመሞች እንደዚሁም ደግሞ የክብደት መጨመር እንደዚሁም ደግሞ የስኳር ህመም አብረው የመከሰት እድል አላቸው። እርድ በውስጡ በጣም ወሳኝ የምንለውን ንጥረ ነገር ይዛል። ከርኪመን የተሰኘ ንጥረ ነገር ነው። ይሄ ከርኪመን በተለይ እርድን በአፍ ሰዎች በቀላሉ ሲወስዱት ይሄ ከርኪመን የተሰኘው ንጥረ ነገር በጣም በብዛት ለማግኘት ያስቸግራል። ይሄ ማለትም በዳይጀስቲቭ ስርዓት ውስጥ ወይም ደግሞ የምግብ መፈጨት ሂደት ውስጥ በቀላሉ ከርኪመን የተሰኘው ይዘት በቀላሉ ሊጠፋ ወይም ደግሞ የሚፈለገውን ዶዜጅ ወይም ደግሞ የሚፈለገውን መጠን ላይገኝ ይችላል። ነገር ግን በጣም ብዙ ጥናቶች ከእርድ ጋር በተያያዘ እንዲሁም ደግሞ ከኮሌስትሮል ጋር እንዲሁም ሌሎች የጤና ችግሮች ጋር በተያያዘ እርድ ለሰውነት እንዲሁም ደግሞ ለጤና በጣም ወሳኝ የሆኑ ነገሮችን እንደሚያደርግ ብዙ የጥናት ውጤቶች ያሳያሉ። ከነዚህ ውስጥ ለመጥቀስ ያህል ለምሳሌ እንደ አንቲኦክሲዳንት ነው። አንቲኦክሲዳንቶች የምንላቸው በሰውነታችን ውስጥ በተለያየ ምክንያት የሚፈጠሩ ኬሚካሎች በተለይ ከሜታቦሊዝም ጋር ተያይዞ እንደዚሁም ደግሞ ከክሮኒክ ኢንፍላሜሽን ጋር ተያይዞ የሚፈጠሩ ኦክሲደንቶች አሉ። እነዚህን ኦክሲዴቲቭ ኤጀንቶች ወይም ደግሞ በሰውነት ውስጥ የማይፈለጉ ኬሚካሎች በእርድ በቀላሉ ማስወገድ ይቻላል። በተለይ ሰምታችሁ ወይም ደግሞ አይታችሁ የምታውቋቸው የሚደረጉ ነገሮች አሉ። ለምሳሌ እርድን ሰዎች ፊታቸው ላይ በተለያየ መልኩ እንደ ማስክ አድርገው ሲጠቀሟቸው እናያለን። ይሄ እርድ በውስጡ አንቲኦክሲዳንትነትን ስለያዘ በተለይ የአይን ዙሪያ መጥቆር እንደዚሁም ደግሞ ቆዳ ላይ የተለያዩ እንደ ፒምፕልስ የመሳሰሉ ወይም ደግሞ ጥቁር ነጠብጣቦችን በማጥፋት ይታወቃል። ይሄ አንቲኦክሲዳንት ኢፌክቱን ማሳያ ነው። እንዲሁም ደግሞ አንቲ ኢንፍላማቶሪ ወይም ደግሞ በሰውነት ውስጥ ብግነት እንዳይከሰት ወይም ደግሞ የተከሰተውን ብግነት የማስቆም ኃይል እንዳለው ብዙ የጥናት ውጤቶች ያሳያሉ። ኢንፍላሜሽን በጣም ለብዙ የጤና ችግር መንስኤ ነው። ለምሳሌ ስኳርን፣ ክብደትን፣ ኮሌስትሮልን እንዲሁም ደግሞ ሌሎች የጤና ችግሮችን በተለይ ደግሞ እነዚህ ተላላፊ ያልሆኑ የጤና ችግሮችን መውሰድ እንችላለን። እነዚህ አሁን ያሉ ጥናቶች የሚያሳዩት ከኢንፍላሜሽን ጋር ከፍተኛ የሆነ ቁርኝት እንዳላቸው ነው። ስለዚህ እርድን መጠቀም እንደዚሁ ኢንፍላሜሽንን ከሰውነታችን በቀላሉ ለማስወገድ ይረዳናል። ሌላው ደግሞ አንቲፔን ወይም ደግሞ ህመምን የማስታገስ ብቃቱ ነው። በተለይ ይሄ እርድን ለህመም ማስታገሻነት ሰዎች እንደሚጠቀሙት በተለያየ መንገድ የጥናት ውጤቶች ያሳያሉ። ለምሳሌ ኦስቲዮአርትራይተስ ምንለው ወይም ደግሞ የመገጣጠሚያ ህመም፣ ይሄ በብዙ ችግሮች ወይም ደግሞ በኢንፍላሜሽን ምክንያት የሚከሰት የመገጣጠሚያ ችግር ነው። እዚህ የመገጣጠሚያ ችግር ላይ ወይም ደግሞ ከዚህ ህመም ጋር ያሉ ሰዎች ታዲያ ይህንን እርድ ቢጠቀሙ አንደኛ ህመማቸውን ያስታግስላቸዋል፣ ሁለተኛ ደግሞ የሚወስዱትን የህመም ማስታገሻ መድኃኒት መጠን እንዲቀንሱ ማገዝ ይችላል። ሌላው ደግሞ ከዲያቤትስ ጋር ወይም ደግሞ ከስኳር ህመም ጋር የተያያዘ ነው። ዲያቤትስ እንደምናውቀው የሜታቦሊክ ችግር ነው። ብዙ ውስብስብ የሆኑ የሜታቦሊክ ችግሮች አብረው ይኖራሉ። ለምሳሌ የፋትን ሜታቦላይዝ የማድረግ፣ ካርቦሃይድሬትን ሜታቦላይዝ የማድረግ እንደዚሁም ደግሞ ፕሮቲንን ሜታቦላይዝ የማድረግ ችግር አብሮ ሊኖር ይችላል። ስለዚህ አንድ ሰው በተለይ ደግሞ ሁለተኛው አይነት የስኳር ህመም ያለባቸው ሰዎች የኢንሱሊን ሴንሲቲቪቲያቸው ወይም ደግሞ ኢንሱሊን ጥራቱን የጠበቀ ወይም ደግሞ የሚፈለገውን ስራ ለመስራት ጥሩ ኮንዲሽን ላይ ያለ ኢንሱሊን አይመረትም። በታይፕ 2 ወይም ደግሞ ሁለተኛው አይነት የስኳር ህመም ላይ ያሉ ታማሚዎች፣ ለእነዚህ ሰዎች በተለይ እርድን መጠቀም የስኳር መጠንን እንደሚቀንስ፣ የኢንሱሊን ሴንሲቲቪቲን እንደሚጨምር፣ እንደዚሁም ደግሞ የኢንሱሊን ጥንካሬውን ወይም ደግሞ የኢንሱሊንን ኳሊቲ እንደሚያሻሽል ብዙ የጥናት ውጤቶች ያሳያሉ። ስለዚህ የስኳር ህመም ያለባቸውም ሰዎች ከርኪመንን ወይም ደግሞ እርድን መጠቀም ይችላሉ። እንደዚሁም ደግሞ ከኮሌስትሮል ጋር ደግሞ በተያያዘ በጣም ብዙ የጥናት ውጤቶች አሉ። ከዚህ ጋር በተገናኘ ኮሌስትሮል እንደምናውቀው የደም ስር በውስጠኛው ቧንቧ ላይ የሚጋገር ፋት ወይም ደግሞ ዋክሲ የሆነ ወይም ደግሞ እንደ ዋክስነት ያለው ሳብስታንስ ነው። ኮሌስትሮል ለሰውነታችን በጣም እጅግ ያስፈልገናል። ነገር ግን በሰውነታችን ውስጥ የሚመረተው የኮሌስትሮል መጠን እንደዚሁም ደግሞ ከውጪ እኛ የምናስገባው የኮሌስትሮል መጠን በጨመረ ጊዜ በጣም ከፍተኛ የሆነ የኮሌስትሮል
ዲስተርባንስ ሊኖር ይችላል ብዙ አይነት የኮሌስትሮል አይነቶች አሉ በሰውነታችን ውስጥ እነዚህ በተለያየ የላብራቶሪ ምርመራዎች ምናቃቸው የኮሌስትሮል አይነቶች ናቸው ለምሳሌ ቶታል ኮሌስትሮልን መውሰድ እንችላለን ትራይግላይሰራይድስ ምንላቸው እንዲሁም ደግሞ LDL እንዲሁም HDL ምንላቸው የኮሌስትሮል አይነቶች እነዚህን የኮሌስትሮል አይነቶች በማወቅ ነው አንድ ሰው የኮሌስትሮል ህመም አለበት ወይም ደግሞ የኮሌስትሮል መጠኑ በስቷል ብለን ምናቀስትሮል በቀላሉ ሰውነታችን ውስጥ በተለይ ደግሞ የቤተሰብ ታሪክ ካለ ያመጋገብ ሁኔታ የአካል ብቃት እንቅስቃሴ መቀነስ ሲኖር የኮሌስትሮል ህመም የመከሰት እድሉ በጣም ሰፊ ነው ከኮሌስትሮል ጋር የሚኖሩ ሰዎች ይሄን እርድ ወይም ደግሞ ኮርኪመን የተሰኘ ሳፕሊመንት መውሰድ የሚችሉ ከሆነ አንደኛ የኮሌስትሮል መድኃኒታቸውን ወይም ደግሞ የሚወስዱትን የኮሌስትሮል መድኃኒት ይቀንሳሉ እንደዚሁም ደግሞ በጣም የኮሌስትሮል መጠኑ በጣም ትንሽ ከሆነ ካርኪመንን ወይም ደግሞ እርድን ብቻ በመውሰድ የኮሌስትሮል መጠናቸውን ዝቅ ማድረግ እንደሚችሉ ብዙ የጥናት ውጤቶች ያሳያሉ በተለይ ደግሞ ኮሌስትሮል ቶታል ኮሌስትሮል እንዲሁም ደግሞ ትራይግላይሰራይድስ ምንላቸው እንዲሁም ደግሞ LDL ምንለውን የኮሌስትሮል አይነት በመቀነስ ካርኪመን ወይም ደግሞ እርድ ትልቅ ፋይዳ እንዳለው የጥናት ውጤቶች ያሳያሉ እንደዚሁም ደግሞ high density lipoprotein ምንለው ወይ ደግሞ HDL ምንለው የኮሌስትሮል አይነት ደግሞ እንደዚሁ እንደሚጨምር የጥናት ውጤቶች ያሳያሉ። ይሄ high density lipoprotein ምንለው ወይ ደግሞ good cholesterol ምንለው cardio protective ነው። cardio protective ምንለው ቀደም እንዳልኳችሁ አንድ ሰው የኮሌስትሮል ህመም ሲኖርበት በጊዜ ሂደት የስትሮክ እንዲሁም ደግሞ የልብ ህመም እንዲሁም ደግሞ የኩላሊት ህመም የመከሰት እድሉ በጣም ሰፊ ነው። ስለዚህ ይሄ ኮሌስትሮል ወይ ደግሞ high density lipoprotein ምንለው ወይ ደግሞ HDL ምንለው የኮሌስትሮል አይነት የካርዲያክ ወይም ደግሞ የልብ እንዲሁም የተዛማች ችግሮች ወይም ደግሞ ልብና ልብ ነክ የሆኑ ነገሮች ህመም እንዳይከሰትባቸው እነሱን ፕሮቴክት በማድረግ የሚታወቅ አይነት የኮሌስትሮል ነው። ይሄንን ኮሌስትሮል ታዲያ የእርድ ወይም ደግሞ የካርኪመን ሰፕሊመንት እንደዚሁ እንደሚጨምር የጥናት ውጤቶች ያሳያሉ። እንደዚሁም በተጨማሪ ደግሞ እንደዚሁ እርድ ወይም ደግሞ ካርኪመን የተሰኘው ሰፕሊመንት ኒውሮፕሮቴክቲቭ እንደሆነ ወይም ደግሞ ሌሎች ኒውሮሎጂክ ፕሮብለሞች ምንላቸው ከነርቭና የነርቭ ስርዓት ጋር በተያያዘ ሊከሰቱ የሚችሉ የጤና ችግሮች እንዳይከሰቱ በማድረግ በጣም ትልቅ ሚና እንዳለው ብዙ የጥናት ውጤቶች ያሳያሉ። በተለይ እንደ ፓርኪንሰንስ አይነት ህመሞች በተለይ እነዚህ ህመሞች የሰውነታችን ሁኔታ በማንቆጣጠረው መልኩ መንቀጥቀጥ፣ የተለያዩ የሰውነት ላይ ለውጦች እንዲሁም የምግብ ፍላጎት መቀነስ፣ የሆድ ድርቀት እንደዚሁም ደግሞ ምራቅን አለመቆጣጠር አይነት ምልክቶች የሚያሳይ ህመም አይነት ነው። እንደዚሁም ደግሞ ዲሜንሻ ምንለው የመርሳት ችግር በተለይ እድሜያቸው ከ60 ዓመት በላይ የሆኑ ሰዎች ላይ የሚከሰት የጤና ችግር ነው። ይሄ በብዙ ጥናቶች እንደሚታየው አብኖርማል የሆነ የፕሮቲን ይዘት የአንጎላቸው ቲሹዎች ላይ ወይም ደግሞ ነርቫቸው ላይ ዲፖዝ እንደሚያደርግ የብዙ ጥናት ውጤቶች ያሳያሉ። ለነዚህ ሁሉ ታዲያ እርድን በቀላሉ በመጠቀም በተለይ ቅድም የተነሳንበት ሐሳብ ከኮሌስትሮል ጋር በተገናኘ ስለሆነ የኮሌስትሮል ህመም ያለባቸው ሰዎች እንደዚሁም ደግሞ የኮሌስትሮል መድኃኒት እየወሰዱ ያሉ ሰዎች ካርኪመንን ሰፕሊመንቱ ከተገኘ እንደዚሁም ደግሞ ካልተገኘ ደግሞ እርድን በተለያየ መልኩ በመጠቀም በሻይ መልክ ሊሆን ይችላል፣ በቅመም መልክ ሊሆን ይችላል፣ በመጠቀም ካርኪመን ይዘቱን ከፍ በሰውነታችን በማድረግ ሌሎች የጤና ችግሮች እንዳይከሰቱ ማድረግ ይቻላል። እንደዚሁም ደግሞ የኮሌስትሮል መጠናችንን መቀነስ እንችላለን።